Environmental factors influencing vegetable production የአትክልት ምርትን ላይ ተጽዕኖ የሚያደርሱ የተለያዩ አካባቢያዊ ተጽዕኖዎች ምንድናቸው? Various environmental factors influence vegetable production የአትክልት ምርቱን የተለያዩ ፋክተሮች ተጽዕኖ ያደርሳሉ። These factors are climatic እነዚህ ፋክተር የሚባሉት የአየር ሁኔታ ሊሆን ይችላል። ያ ማለት ቴምፕሬቸር፣ ላይት፣ ፕሬሲፒቴሽን ሙቀት፣ የፀሐይ ብርሃን እንዲሁም እርጥበት። ኤንድ ሶይል ፋክተሩ ሶይል ሊሆን ይችላል አፈር። ያ ማለት ኢንክሉድ ኬሚካል፣ ፊዚካል ኤንድ ኒውትሪሽናል ስታተስ ኦፍ ዘ ሶይል የአፈሩ ኬሚካል ስታተስ፣ ፊዚካል እንዲሁም ኒውትሪሽናል ስታተሱ ማለት ነውና ቶፖግራፊክ ፋክተርስ የመልክዓ ምድሩ ምክንያቶችም ይኖራሉ። ባዮቲክ ፋክተርስ አፌክቲንግ ክሮፕ ፕሮዳክሽን ኢንክሉድ ኢንሴክትስ፣ ዲዚዝ ኤንድ ዊድስ። ባዮቲክ ህይወት ያላቸው ነገሮች ደግሞ የክሮፕ ፕሮዳክሽን እህሉ ላይ ወይንም አትክልቱ ላይ ተጽዕኖ የሚያደርሱ እንደ ኢንሴክቶች አሉ፣ ጥቃቅን እንስሳት፣ ነፍሳት፣ ዲዚዝ በሽታዎች፣ ዊድስ አረሞች አሉ። አንድ በአንድ ለማየት እንሞክራለን። Temperature is an important environmental variable that affects various processes during plant growth and development. እጽዋቱ ሲያድግ እጽዋቱ ዴቨሎፕ ሲያደርግ ሲሰፋ ወሳኝ ነገር ነው። ቴምፕሬቸር የሚባለው ሙቀት የሚባለው በጣም ወሳኝ የሆነ ፋክተር ነው። Among the processes affected by temperature are photosynthesis, respiration, transpiration, germination and flowering. እንግዲህ ሙቀት የሚሳተፍባቸው ወይንም የሙቀት ተጽዕኖ ያለባቸው የእጽዋት ሂደቶች ምንድናቸው? ፎቶሲንተሲስ ምግቡ ሲዘጋጅ፣ ሪስፓይሬሽን ውስጡ ላይ የጋስ ኤክስቼንጅ ሲኖር ካርቦን ዳይኦክሳይድ ሲለቀቅ ኦክሲጅን ሲገባ፣ ትራንስፓይሬሽን ቅጠሎቹን ለቆ ሲሄድ እርጥበት በሙቀት አማካኝነት ነው። ጀርሚኔሽን የተተከለው ፍሬ መብቀል ሲጀምር፣ ፍላወሪንግ አበባ መሆን ሲጀምር እና እነዚህ ላይ ቴምፕሬቸር ወሳኝ ፋክተር ነው። ፎቶሲንተሲስ፣ ሪስፓይሬሽን ኤንድ ትራንስፓይሬሽን ኢንክሪዝ ዊዝ ኢንክሪዚንግ ቴምፕሬቸር አፕ ቱ ኤ ሰርቴን ፖይንት። ፎቶሲንተሲስን ስናይ ሪስፓይሬሽንን እና ትራንስፓይሬሽንን ስናይ ቴምፕሬቸሩ ሲጨምር ይጨምራሉ። ቴምፕሬቸሩ የሆነ ፖይንት እስኪደርስ ድረስ ይጨምራሉ ማለት ነው እነሱ። ቴምፕሬቸር also influences the shift from vegetative growth to reproductive growth stage. vegetative growth ማለት ያ ፕላንቱ ሩት ስሩ ሹት ከላይ ያለው ቅጠላቅጠሎቹ ግንዱ በሚበቅልበት ጊዜ ነው። ሪፕሮዳክቲቭ ግሮውዝ ሲባል ደግሞ ፌቨር የሚያደርገው ወደ ፍላወሪንግ ወይንም ፍሩት ፎርሜሽን አበባ እንዲሁም ፍሬ የሚይዝ አይነት እንዲሆን ነው። ስለዚህ ከቬጂቴቲቭ ግሮውዝ ወደ ሪፕሮዳክቲቭ ግሮውዝ ሺፍት እንዲያደርግ ቴምፕሬቸር ከፍተኛ አስተዋጽኦ አለው። The effect of temperature on transition from vegetative to reproductive growth stage depends on the specific types of vegetable crops grown እና ይሄ ትራንዚሽኑ ከቬጂቴቲቭ ወደ ሪፕሮዳክቲቭ ግሮውዝ እንዲሸጋገር ትራንዚሽኑ እንደየ ፕላንቱ ዲፔንድ ያደርጋል ማለት ነው። ስፔሲፊክ ያው ቬጂቴብል አይነቶች አሉ፣ የተለያዩ ክሮፖች አሉ፣ እንደየ ፕላንቱ ዲፔንድ የሚያደርግ ነው። Temperature determines the types of crops that grow successfully in a given location and their yield levels. ሙቀት እዛ አካባቢ ምን አይነት እጽዋት ወይንም ምን አይነት አትክልት ሊበቅል ይችላል የሚለውን ይወስናል ማለት ነው። ለምን የሚበቅሉበት ሙቀት የተለያየ ስለሆነ አትክልቶች። Vegetables have their minimum, maximum and optimum temperature range. ቬጂቴብሎች የሚበቅሉበት ዝቅተኛው ቴምፕሬቸር አለ እና ከፍተኛው አለ እና ምቹ ሙቀት አላቸው። Crops that originate in the temperate regions have lower temperature requirements. ለምሳሌ ቴምፕሬት በሚባል ሪጅን ቴምፕሬት አይነት ክላይሜት ባለው ሪጅን የሚበቅሉ ክሮፖች ወይንም እህሎች የሚፈልጉት ሙቀት ላው ነው፣ ትንሽ ሙቀት በቂያቸው ነው ለመብቀል።
Crops originating in tropical regions require warmer temperatures. ትሮፒካል ሪጅን በሚባል የአየር ጸባይ ያለበት አካባቢ የሚበቅሉት ደግሞ ሞቅ ያለ ሙቀት ይፈልጋሉ። soil temperature directly affects seed germination. የአፈር ውስጥ ሙቀት ደግሞ seed germination ሲዱ ዘሩ ወደ እጽዋት የሚቀየርበት ሂደት ነው seed germination ማለት። በዛ ሂደት ላይ ዳይሬክትሊ አፌክት ያደርጋል። root development and absorption of nutrients and water by roots እየበቀለ ጀርሚኔት እያደረገ ሩት ስሩ ያድጋል የእጽዋቱ። ከዛ ናይትሬቶችን አብዞርብ ያደርጋል ከመሬት ውስጥ ስሩ ወደ ታች እየበቀለ። warmer soil temperature generally increases the rates of these processes. የአፈሩ ሙቀት ዋርም ወይንም ሞቃት በሚሆንበት ጊዜ ይሄ ፕሮሰስ ከፍ እንዲል ያደርጋል ማለት ነው። ወደ ጀርሚኔሽን ሲዱ ዘሩ ወደ አትክልትነት ወደ እጽዋትነት የመቀየር ሂደቱን ከፍ ያደርገዋል። the size, shape and the quality of harvestable parts of vegetable crops are also affected by soil temperature. ስለዚህ የሚበቅሉት ክሮፖች አትክልቶች መጠናቸው፣ ቅርጻቸው እና ሃርቨስት የምናደርጋቸው ለምግብነት የምንጠቀማቸው አካላት በምን በአፈር ውስጥ ሙቀት ሶይል ቴምፕሬቸር ላይ ዲፔንድ ይሆናሉ። tropical and subtropical vegetables may be damaged at temperatures below 10 degrees Celsius. tropical የሚባሉ subtropical vegetables ያ ማለት እንደዚህ ትሮፒካል እና ሰብትሮፒካል የሙቀት አይነት ያለባቸው አካባቢዎች ላይ የሚበቅሉ ቬጂቴብሎች ምናልባት ሙቀታቸው ከ10 ዲግሪ ሴንቲግሬድ በታች ስለሚሆን ዳሜጅድ ሊሆኑ ይችላሉ፣ ሊበላሹ ይችላሉ። this is called chilling injury. በዚህ በሙቀት በማነስ ምክንያት የሚመጣ ኢንጁሪ ነው chilling injury ይባላል። እና ብዙ ጊዜ የነዚህ እጽዋቶች ከለራቸው ራሱ ወደ ፐርፕላማ ወይንም ወደ ቀላ ወደሚል አይነት ነው። ፍሩቱም ይጎዳል ማለት ነው። የእጽዋቱ ፍሩት ፍሬውም ይጎዳል። some vegetable crops require exposure to low temperature before moving from vegetative to reproductive growth stage. አንዳንድ ቬጂቴብሎች ደግሞ ምን ይፈልጋሉ? ከቬጂቴቲቭ ወደ ሪፕሮዳክቲቭ ግሮውዝ ስቴጅ ከመተላለፋቸው በፊት ትንሽ ቴምፕሬቸር የሚፈልጉ አሉ። this process is known as vernalization. እና ይሄ vernalization ይባላል። ያ ማለት ቬጂቴቲቭ ላይ ወደ ሪፕሮዳክቲቭ ግሮውዝ ስቴጅ ከመቀየራቸው በፊት ቬጂቴቲቭ ላይ ምን ላው ቴምፕሬቸር ወይንም ኮልድ ቴምፕሬቸር መፈለግ ይሄ ፕሮሰስ ያው ቬጂቴቲቭ ቀጥሎ ሪፕሮዳክቲቭ ግሮውዝ ስቴጅ አለው። ወደዛ ከማለፉ በፊት ኮልድ ቴምፕሬቸር ላይ የሚቆይበት ፕሮሰስ ነው vernalization የሚባለው። the biennials and some of the cool season vegetables example onion, carrot initiate flower formation after extended exposure to low temperature. biennials የሚባሉት ወይንም ለመያዝ 2 አመት የሚፈጅባቸው ቬጂቴብሎች ኩል ሲዘን ቬጂቴብሎች እንደ ሽንኩርት እንደ ካሮት ያሉ መጀመሪያ ምንድነው ቀዝቃዛ ቴምፕሬቸር ላይ መቆየት አለባቸው። ለኤክስተንድድ ለሆነ ትንሽ ረዘም ላለ ጊዜ ቀዝቃዛ ቴምፕሬቸር ላይ መቆየት ይጠበቅባቸዋል። ዋተር fresh vegetables contain a high level of water, often between 80% and 90% of their weight is made up of water. fresh vegetables fresh አትክልቶች በተለይ ውስጣቸው ላይ ብዙ ፐርሰንት ውሃ ያላቸው ያ ማለት 80 ወይንም 90%ቸው ውሃ የሆነ እና በአብዛኛው የተሰሩት ከውሃ ነው። ውስጣቸው ላይ ውሃ አለ። also for production of each kilogram of vegetable dry matter about 322 liters of water is required. ያ ማለት 1 ኪሎግራም የቬጂቴብሉን ድራይ ማተር ለመስራት ምን ያህል 322 ሊትር ውሃ ያስፈልጋል። ፕሮፖርሽናሊቲው ይሄ ነው። 1 ኪሎግራም በ322 ሊትር። ያ ማለት 1 ኪሎግራም የዛ የቬጂቴብሉ ደረቅ ፓርቱን ወሰድን እንበልና እሱ ከምን ጋር ነው የሚገናኘው? ከ332 ሊትር ውሃ ጋር ነው። ስለዚህ
አብዛኛው ፓርት ውሃ ነው ማለት ነው። The following points demonstrate the roles of water in crop production. የውሃ ጥቅም ምንድነው? በማምረት እህልን በማምረት ሂደት germination and growth of crops start only when water is available. germination ያ ማለት ሲዱ ወደ እንደዚህ ወደ ቅጠልነት መብቀል የሚጀምረው የሚያድገው ምን ሲኖር ነው? ውሃ ሲኖር ብቻ ነው germination የሚካሄደው። organic and inorganic compounds absorbed by plants are dissolved in water. ኦርጋኒክ የሆኑ ኢንኦርጋኒክ ኮምፓውንዶች ያ ማለት ፕላንቶች አብዞርብ ያደርጋሉ ከመሬት የተለያዩ ኮምፓውንዶችን ናይትሬንቶችን እነዛ እጽዋት ውስጥ ዲዞልቭ የሚሆኑት የሚሟሙት በውሃ ነው። water is required in the process of photosynthesis. እጽዋቶች ምግባቸውን በራሳቸው ያዘጋጃሉ። በዛ ሂደት ላይ ውሃ መኖር አለበት፣ ውሃ መገኘት አለበት። water is important in cell division, enlargement and turgidity. water በፕላንት ውስጥ በሚካሄደው ሴል ዲቪዥን የሴል ክፍፍል፣ ኢንላርጅመንት ሲያድግ ሴሉ ሲያድግ፣ እንዲሁም ተርጂዲቲ ያው ቀጥ ብሎ እንዲቆም ተርጅዶ ነው ፕላንቱ እንዲቆም። ውሃ ያላገኘ ፕላንት የሆነ ዝቅ ማለት የመጣውለግ አይነት ባህሪ ያለው ቀጥ ብሎ እንዲቆም ዋተር ወሳኝ ነው። too little or too much water is harmful for plant growth. በጣም ያነሰ በጣም የበዛም ውሃ ለእጽዋት እድገት በጣም ጎጂ ነው። በመጠኑ ነው መሆን ያለበት። water shortage during critical growth stage directly affects yields. በሚያስፈልግበት ጊዜ ክሪቲካል ስቴጅ አለ ግሮውዝ ስቴጅ፣ በዛ ጊዜ ውሃ ካላገኘ እዛ አትክልቱ ተጎድቶ ነው የሚቀረው ማለት ነው። insufficient water supply during early plant growth stage results in the stunted growth of plants. የውሃ አቅርቦት እጥረት መጀመሪያ እጽዋቱ ሲያድግ early stage ላይ መጀመሪያ ሲበቅል ላይ ውሃ ካላገኘ ምን ይሆናል? stunted ይሆናል፣ እድገቱ ይገታል። and significantly reduces yield, ውጤቱም በኋላ ምርቱም ይቀንሳል። in addition, temporary shortage of water during critical growth stage, example flowering, seed setting and germination is damaging. እና በተጨማሪ የውሃ እጥረት ክሪቲካል ግሮውዝ ስቴጅ ወሳኝ የእድገት ስቴጅ የሚባል አለ። ፍላወሪንግ አለ ወደ አበባ የሚቀየርበት ስቴጅ ላይ፣ ሲድ ሴቲንግ ሲዱን የሚያስተካክልበት ዘሩን የሚያስተካክልበት፣ እንዲሁም ጀርሚኔሽን ዘሩ ወደ እጽዋት የሚቀየርበት ስቴጅ ላይ ውሃ ካላገኘ ከባድ ነው የሚሆነው። for example, excess moisture from rainfall or irrigation can damage vegetable seedlings. በጣም የበዛ እርጥበትም ከዝናብ ሊሆን ይችላል ከመስኖም በጣም የበዛ ሲሆንም ደግሞ ቬጂቴብል ዘሮች ላይ ሲድሊንግ ማለት ከዘሩ የበቀለ ገና እየበቀለ ያለ ያቺ ፕላንት ትንሿ ችግኝ አለች ሲበቀል ከዘሩ ውስጥ ወጥቶ ሲበቀል እና እነሱን ይጎዳል ማለት ነው ውሃ ሲበዛ። it can also wash away plant nutrients from the soil. ውሃው ሲበዛ ምን ያደርጋል? ኒውትሪየንቶችን ካፈር ውስጥ አጥቦ ይወስዳቸዋል። ለእጽዋቶቹ የሚያስፈልጋቸውን ኒውትሪየንቶች ከዙሪያቸው አጥቦ ይወስዳል። excess moisture can erode soils and cause flooding. የብዙ የሆነ ውሃ ምን ያደርጋል? አፈርን ይሸረሽራል፣ መሸርሸርን floodingን ሊያመጣ ይችላል። floods can damage harvested vegetable crops and cause crop disease and loss of yield. ስለዚህ ፍሎድ ደግሞ እንደ ጎርፍ ሲፈጠር ቬጂቴብል ክሮፖችን ይጎዳል፣ እንዲሁም ምርት እንዲቀንስ ያደርጋል፣ በሽታ እንዲከሰት ሊያደርግ ይችላል። ሌላው ላይት ነው ኢንፍሉዌንስ የሚያደርገው ቬጂቴብል እድገት ላይ ፋክተርስ አፌክቲንግ ነው እያየን ያለነው ቬጂቴብል ፕሮዳክሽንን። ላይት ኪ ተርም succulent ማለት a plant such as a cactus in which the leaves and stem are thick and can store a lot of water. ቅጠላቸው ግንዳቸው ወፍራም ሆኖ እንደ ካክተስ ያሉ እንደ ቁልቋል ያሉ ወፍራም ሆኖ ብዙ ውሃን
ይዞ ለማቆየት የሚያስችል ግንድና ቅጠል ያላቸው ናቸው። ላይት ኢዝ ዘ ኪ ኤለመንት ኢን ፎቶሲንተሲስ። እጽዋት የራሳቸው ምግብ እንዲያዘጋጁ ብርሃን፣ የፀሐይ ብርሃን በጣም ወሳኝ ነው። የፀሐይ ብርሃን ከሌለ ማዘጋጀት አይችሉም። Plants grown in full light develop vigorously with high chlorophyll amount and high photosynthetic activity. ፉል ላይት የሚያገኙ ሙሉ ላይት የሚያገኙ ፕላንቶች ሃይ ክሎሮፊል አማውንት ይኖራቸዋል። ያው ክሎሮፊል ማለት የሚመጣውን የፀሐይ ሙቀት ወይንም የፀሐይ ብርሃን አብዞርብ ለማድረግ የሚያስችል ነው እና ሃይ ፎቶሲንተቲክ አክቲቪቲ ይኖራቸዋል። ፎቶሲንተሲስ የራሳቸው ምግብ በደንብ ማዘጋጀት ይችላሉ። plants growing in reduced light have lower chlorophyll amounts and are often succulent. ነገር ግን ላይት ባነሰበት አካባቢ የሚኖሩ ደግሞ የክሎሮፊል መጠናቸው ዝቅተኛ ነው የሚሆነው፣ succulent ይሆናሉ። succulent ሲባል ውሃን ስቶር የሚያደርጉ ይሆናሉ በቅጠላቸው በግንዳቸው። flowering and seed production by the length of the night is an example. አበባ ማበብ እንዲሁም seed production የሲድ የዘር መመረት by the length of the night ባለው በምሽቱ ርዝመት የሚወሰን ይሆናል። አንዳንዴ ያ ማለት the length of the light period also called day length። አሁን the length of the light period day length ነው አይደል የሚባለው፣ የቀኑ ርዝማኔ ላይት ያለበት ታይም day length and its quality varies according to the season of the year። ያ length of light እንዲሁም በወቅት ነው። አንዳንዴ ቀኑ ረጅም ይሆናል፣ አንዳንዴ ደግሞ አጭር የሚሆንበት ጊዜ አለ። ሶ እንደየወቅቱ ይለያያል። እንደ አልቲቲዩዱ እንደ ከፍታው እንዲሁም እንደ ላቲቲዩዱ ይለያያል። ምኑ ላይት ሌንግዝ ወይንም ላይት ፒሪየድ። some plants change their growth in response to day length። አንዳንድ እጽዋቶች ካለው ከቀኑ ርዝማኔ የተነሳ እድገታቸው ይቀየራል። long day plants የሚባሉት long day plants flower when the night is short። long day plants የሚባሉት ምሽቱ አጭር ከሆነ ምን ይሆናሉ? ፍላወር ያደርጋሉ ወይንም አበባ ያሳያሉ። usually less than 12 hours ሲሆን ምሽቱ። short day plants የሚባሉት ደግሞ flower when the night is long። ቀኑ ያነሰ ወይንም ማታው ረዘም ያለ ሲሆን በተለይ ማታው ከ12 ሰዓት ከፍ የሚል ከሆነ እነዚህ ሾርት ዴይ ፕላንትስ ይባላሉ። እና ሎንግ ዴይ እና ሾርት ዴይ የሚባሉት ፕላንትስ that are not affected by day length are called day neutral plant። ቀኑም ረዘመ ሌሊቱም ረዘመ ችግር የሌለባቸው ፕላንቶች ደግሞ day neutral plant ይባላሉ። these plants can flower under any light period። እነዚህ እጽዋቶች በየትኛውም ላይት ፒሪየድ ምን ሊሆኑ ይችላል? ፍላወር ሊያደርጉ ይችላል። ሶስት አይነት አሉ ማለት ነው። ሾርት ዴይ፣ ዴይ ኒውትራል እና ሎንግ ዴይ። ሾርት ዴይ የሚባሉት ላይቱ ከ12 ሰዓት ባነሰ ላይትም ምን ሊያደርጉ ይችላሉ? ፍላወር ሊያደርጉ ይችላሉ። ሎንግ ዴይ ሲሆን ደግሞ ከ12 ሰዓት የበዛ ላይትን ይፈልጋሉ ፍላወር ለማድረግ ወይንም አበባ ለማሳየት ማለት ነው። ሾርት ዴይ የሚባሉት እንደ ስዊት ፖታቶ እንደ ስኳር ድንች። ዴይ ኒውትራል የሚባሉት ደግሞ ምንም አይነት ቀኑ ረዘመ ሌሊቱ ረዘመ ችግር የለውም ፍላወር ያደርጋሉ። እነ ኪውከምበር፣ ቶማቶ፣ ቲማቲም፣ ፔፐር፣ ቃሪያ፣ ኤግ ፕላንት፣ አርቲቾክ። ሎንግ ዴይ የሚባሉት ስፒናች፣ ኦኒየን፣ እንደ ካቤጅ፣ እንደ ጎመን፣ እንደ ሽንኩርት፣ ካሮት፣ ፖታቶ፣ እንደ ድንች ያሉት ሎንግ ዴይ ፕላንትስ ይባላሉ። ሌላው ሂዩሚዲቲ ነው፣ እርጥበት። ሂዩሚዲቲ ሪፈርስ ቱ ዘ አማውንት ኦፍ ዋተር ቫፐር ኢን ዘ አትሞስፌር። በአየሩ ላይ ያለው የዋተር ቫፐር የውሃ ትነት መጠን እርጥበት ይባላል። ሃይ ሌቨልስ ኦፍ አትሞስፌሪክ ሂዩሚዲቲ ኢዝ ኦፈን አሶሲኤትድ ዊዝ ኢንሲደንስ ኦፍ ክሮፕ ዲዚዝስ ኤንድ ፔስትስ። በአየሩ ላይ ብዙ እርጥበት ሲኖር ከምን ጋር ተያይዞ ነው ማለት ነው? ክሮፕ ዲዚዝ የእህል ላይ በሽታ ሲኖር እንዲሁም ፔስትስ ተባዮች ሲኖሩ ነው ማለት ነው።
humidity affects plant growth and development through its effect on plant transpiration from leaves ያው እርጥበት አፌክት ያደርጋል በምን መልኩ ከእጽዋቶች ቅጠሎች የሚለቀቅ ቫፐር አለ ዋተር ቫፐር በዛ በትራንስፓይሬሽን ምክንያት ያለው ኢፌክት in humid atmosphere the stomata open and allow diffusion of carbon dioxide oxygen and water vapor አሁን አየሩ እርጥበታማ ሲሆን ምን ያደርጋል እጽዋቱ ስቶማታው ክፍት ይሆናል ስቶማታ ቅጠሉ ላይ ያለ ነው ስቶማታ ክፍት ሲሆን ካርቦን ዳይኦክሳይድ ይገባል ወደ ፕላንት ኦክሲጅን ይወጣል ከፕላንቱ በቅጠሉ አማካኝነት ዋተር ቫፐር እንደዛው ይወጣል ማለት ነው this allows active photosynthesis and neutral absorption ስለዚህ ይሄ ደግሞ ምንን ይፈቅዳል ፎቶሲንተሲሱ አክቲቭ የሆነ እንዲሆን ጥሩ የሆነ እንዲሆን ያደርገዋል ኒውትሪየንቱን ደግሞ በደንብ አብዞርብ ማድረግ እንዲችል ያስችለዋል ክፍት መሆኑ ስቶማታው very high humidity could cause increased germination of certain fungal species እርጥበቱ ከፍተኛ ሲሆን ደግሞ አየሩ ላይ የፈንገስ ስፔሺስ ዝርያ መፈጠር ከፍ እንዲል ያደርጋል ይሄ ደግሞ ይጎዳል ማለት ነው this damage the plants እጽዋቶችን ይጎዳል excessive humidity could also close stomata which would mean overheating of plants as it limits evaporating cooling እርጥበቱ ኤክሰስ በሚሆንበት ከፍተኛ በሚሆንበት ጊዜ የእጽዋቶቹ ስቶማታ ሊዘጋ ይችላል ስቶማታቸው ተዘጋ ማለት ደግሞ ፕላንቶቹ ስለማይለቁ ዝግ ስለሚሆን የካርቦን ዳይኦክሳይድ ኦክሲጅን ትራንስፈር ስለማይኖር ኦቨርሂት ሊያደርጉ ይችላሉ ከሚገባው ሙቀት በላይ ሊሆን ይችላል የእጽዋቶቹ ሙቀት ይሄ ደግሞ ኢቫፖሬቲቭ ኩሊንግን ይከለክላል ኢቫፖሬት ሲያደርግ ኩል ይሆናል ይቀዘቅዛል ውሃውን በሚለቅበት ጊዜ ውስጡ ላይ ያለው ኩል ይሆናል ያንን ይከለክላል ሊሚት ያደርጋል ማለት ነው ስቶማታው ሲዘጋ low humidity is also harmful for the plant እርጥበት ሲያንስም ጥሩ አይደለም it may result in increased transpiration and this may attract some pest types ይሄም ደግሞ ከፍ ያለ ትራንስፓይሬሽን እንዲኖር ስቶማታው ክፍት ሆኖ ብዙ ዋተር ቫፐር እንዲለቅ ያደርጋል እጽዋቱን ሂዩሚዲቲው ላው ሲሆን እና ይሄም የተለያዩ ተባዮችን አትራክት ሊያደርግ ይችላል green plants convert water absorbed through root and carbon dioxide absorbed through the leaf into carbohydrates in the presence of sunlight through photosynthesis and produce oxygen አረንጓዴ ተክሎች ምንድነው የሚያደርጉት ውሃን በስራቸው አማካኝነት ከመሬት ይወስዳሉ እንዲሁም ካርቦን ዳይኦክሳይድን በቅጠላቸው አማካኝነት ይወስዳሉ ያንን ወደ ምን ይቀይራሉ ወደ ካርቦሃይድሬት በምን የፀሐይ ብርሃንን በመጠቀም ፎቶሲንተሲስን ማየት እንችላለን ማለት ነው በስር ዋተር አለ ይገባል ወደ ከላይ ደግሞ ካርቦን ዳይኦክሳይድን ይቀበላሉ ያ ዋተር ካርቦን ዳይኦክሳይድ ፕላስ ዋተር ሳንላይትን በመጠቀም ሪአክሽን ይካሄዳል እሱም C6H12O6 ፕላስ ኦክሲጅን ፕሮዳክቱ ይሄ ካርቦሃይድሬት ነው ወይንም ግሉኮስ ነው ምግብ ሰሩ ማለት ኦክሲጅን ደግሞ ይለቀቃል አየሩ ላይ በዚህ አይነት መልኩ ነው vegetable that require high or low humidity ከፍ ያለ እርጥበት ዝቅ ያለ እርጥበት የሚፈልጉ ቬጂቴብሎች ሃይ ሂዩሚዲቲ የሚፈልጉ እንደ ካቤጅ ጎመን ካሮት ሌቲዩስ ኦኒየን ሽንኩርት ስፒናች ብሮኮሊ እነዚህ ሃይ ሂዩሚዲቲ የሚፈልጉ ናቸው ላው ሂዩሚዲቲ የሚፈልጉ ደግሞ ፔፐርስ እንደ ቃሪያ ስዊት ፖታቶ ዋተርሜለን ኩከምበር ስኳሽ ቶማቶ ፓምኪን ፖታቶስ የሚባሉት ያነሰ እርጥበትን የሚፈልጉ ናቸው ሌላው አልቲቲዩድ ነው ከፍታ temperature and rainfall of an area are determined by the altitude of the area in relative to sea level ሙቀትና ዝናብ የሚወሰነው
በአካባቢው የመሬት ከፍታ ነው ከባህር ጠለል በላይ ባለው with 100 meter increase in altitude there is 0.6 degree celsius decrease in temperature ከሲ ሌቨል 100 ሜትር ከፍ ባለን ቁጥር ከፍታ ስንጨምር 0.6 ዲግሪ ሴንቲግሬድ ሙቀት ይቀንሳል። ያ ማለት እዚህ ጋር ሙቀቱ ለምሳሌ 27 ዲግሪ ሴልሺየስ ከሆነ 100 ሜትር ከፍታ ስጨምር ስንት ይሆናል? ከ27 0.6 ሲቀነስ 26.4 ዲግሪ ሴልሺየስ ይሆናል። ስጨምር ሙቀቱ እየቀነሰ ይሄዳል ማለት ነው። ዲክሪዚንግ ቴምፕሬቸር ዚስ አፌክትስ ቬጂቴብል ፕሮዳክሽን ይሄ ደግሞ የምርታማነቱን የቬጂቴብሉን ምርታማነት አፌክት ያደርጋል፣ ተጽዕኖ ያደርስበታል። ቬጂቴብልስ ቫሪ ኢን ዜር ቴምፕሬቸር ኤንድ ዋተር ሪኳየርመንትስ ቬጂቴብል በሚፈልጉት ሙቀትና በሚፈልጉት የውሃ መጠን ይለያያሉ። ሁሉም ተመሳሳይ አይደለም የሚፈልጉት። ኢን ኢትዮጵያ ዘ ሃይላንድስ ሃቭ ሃይ ሬንፋል ኤንድ ላው ቴምፕሬቸር በኢትዮጵያ ከፍ ያሉ አካባቢዎች ከፍተኛ ዝናብና ዝቅተኛ ሙቀት የሚያገኙ አካባቢዎች ናቸው። this is often suitable for vegetable production ይሄ ብዙ ጊዜ ለአትክልት ፕሮዳክሽን ምርት በጣም አሪፍ የሆነ የአየር ሁኔታ ነው። the lowlands have lower rainfall ዝቅ ያሉ አካባቢዎች ደግሞ ያነሰ ዝናብ ነው ያላቸው but higher temperature እና ከፍ ያለ ሙቀት ነው ያላቸው and are less suitable for vegetation production እንደዚህ አይነት ደግሞ አይመችም። ዝናብ የሌለበት ሙቀቱ ከፍ ያለበት ለቬጂቴብል ፕሮዳክሽን አይመችም። ሌላ ሶይል አፈር soil type soil fertility and soil structure contribute to the growth and yield levels of crops የአፈሩ አይነት የአፈሩ ምርታማነት የአፈሩ ስትራክቸር ራሱ ቅርጹ ራሱ ለእድገት ወሳኝ ነው። ለክሮፖች እድገት ወሳኝ ነው። the type of soil determines whether or not it stores sufficient water for plants to grow አሁን የአፈሩ አይነት ነው ውሃን ወይንም ሌሎች ሚነራሎችን መያዝ ይችላል ወይ ለእጽዋቱ ወይስ አይችልም የሚለውን የሚወስነው። it also determines if soil compaction or water lodging may be a problem የአፈር አንድ ላይ መሆን መጠባበቅ እንዲሁም ዋተር ሎጂንግ ፕሮብሌሞች ሊሆኑ ይችላሉ፣ ምክንያቶች ወይንም ችግሮች ሊሆኑ ይችላሉ። a slow emergence and seedling growth in compacted soils increase a time a vegetable plant is vulnerable to disease insects and weeds አሁን slow emergence ኮምፓክትድ የሆኑ ሶይሎች አንድ ላይ የተጠባበቁ ሶይል መሃል ላይ ቀዳዳ ከሌለ ውሃ የሚያልፍበት ምናምን ከሌለ ጥብቅ ያለ ሶይል ምንድነው የሚሆነው? እጽዋቱ ስላውሊ ኢመርጅ እንዲያደርግ ከመሬት ውስጥ ለመውጣት እንዲቸግረው ሁላ ያደርጋል። ሶ ሲድሊንግ ግራውዙ ራሱ ቀስ ይላል። ያ ማለት ያ ከዘርነት ወደ እጽዋት የተቀየረው ወደ ላይ ያንን አፈር በጥሶ ለመውጣት ጊዜ ይፈጅበታል። ሶ ረጅም ጊዜ ይፈጃል ማለት ነው ያ ቬጂቴብል እንዲያድግ። the soil provides nutrients water and physical support for roots of plants ያው አፈር ምን የያዘ ነው? ናይትሬቶች ለእጽዋቱ የሚያስፈልገውን ውሃ ለእጽዋቱ የሚያስፈልገውን ቀጥ ብሎ እንዲቆምም ሰፖርት የሚያደርገው ነው እና ኮምፓክት ሶይል በሚሆንበት ጊዜ እጽዋቱ በስርዓት ቶሎ ካላደገ ለተለያዩ በሽታዎች ለተለያዩ ኢንሴክቶች ለአረሞች ተጋላጭ ይሆናል። soil texture refers to the particle size the soil contains soil texture ስንል የአፈሩ ቅርጽ አንዳንዱ ቀጭን አፈር አለ አንዳንዱ ወፈር የሚል አለ ያ ሳይዙን ነው የሚያሳየው። the relevant particles are relevant የሚታወቁት እነማን ናቸው? ሳንድ ሶይል አለ ሲልት ሶይል አለ ክሌይ ሶይል አለ። ሳንድ has the biggest size of the three ሳንድ ሶይል የሚባለው ከሶስቱም ሳይዙ ከፍ ያለው ነው ሳንድ ሶይል። ሲልት is of medium size ሲልት የሚባለው ደግሞ መካከለኛ ሳይዝ አለው። clay is the smallest size particle clay ደግሞ በሳይዝ የሚያንሰው ነው። sandy soils have predominantly high level of pore space አሸዋማ አፈሮች መሃላቸው ክፍት ነው ብዙ ጊዜ ውሃን ያሳልፋሉ ምናምን
ፖር ቀዳዳ አላቸው ማለት ነው። ዚስ allows the availability of air and free drainage ይሄ ደግሞ አየር በስርዓት እንዲተላለፍ ውስጡ ላይ ውሃ እንዲተላለፍ ያደርጋል። it does not however store much water for plants ለእጽዋቶች ውሃን ይዞ አያስቀርም። ያው አሸዋማ ስለሆነ ውሃው ይሄዳል ማለት ነው ቀዳዳ ስላለው። clay dominated soils drain very slowly and can cause excess water accumulation clay water ደግሞ ውሃ ከገባ ጥብቅ አድርገው ይዛሉ ኤክሰስ ዋተርን አኩሙሌት ያደርጋሉ ቶሎ እንትና አይሉም ውሃውን አይለቁም this in turn causes shortage of air for roots and soil organisms ይሄ ደግሞ ውስጣቸው ሙሉ ስለሆነ ጥቅጥቅ ስላለ አየር ወደ ውስጥ እንዳይገባ ያደርጋል ስለዚህ ለእጽዋቶቹ አየር አክሰስ እንዳይሆን ለስራቸው ውስጥ ላለው ስር አየር አክሰስ እንዳይሆን ያደርጋል። እሺ ኪ ተርምስ እዚህ ጋር ኮምፓክሽን ስንል ምንድነው is a process in which soil is pressed down አፈር አንድ ላይ ጥብቅ ሲል ኮምፓክት ሆነ እንላለን by heavy loads and become very firm with little space between its particles ያ ኮምፓክት ከሆነ ምንድነው በፓርቲክሎቹ መሃል ክፍተት አይኖርም ጥብቅ ይላል አየር አይተላለፍም ውሃም አይተላለፍም ሌላው ፖር ስፔስ ደግሞ refers to the space between soil particles በሶይል ፓርቲክሎች መሃል ያለውን ስፔስ ነው የሚያሳየው ፖር ስፔስ ክፍተት it is used for air circulation and water storage አየር ይተላለፍበታል ውሃም ይከማችበታል በዛ roots grow into the soil through the pore space ያው ስሮች ወደ መሬት የሚያድጉት ምንድነው በዛ አፈር ውስጥ ባለው ክፍተት ነው አንድ ዛፍ ስሩ የሚበቅለው ማለት ነው ወደ ታች ሌላ ባዮቲክ ፋክተርስ ክሮፕ ቬጂቴብል ክሮፕን ፕሮዳክሽን አፌክት የሚያደርገው ባዮቲክ ፋክተርስ ሪፈር ቱ ኦርጋኒዝም ላይክ ባክቴሪያ ፈንጋይ ኔማቶድስ ቫይረስስ ዊድስ ኤንድ አኒማልስ እነዚህ የተለያዩ ህይወት ያላቸውን ነገሮች እንደ ባክቴሪያ ፈንጋይ አለ ኔማቶድ የሚባል ቫይረሶች አሉ እንደ አረሞች አሉ እንስሳትን ይጨምራል The presence of these harmful organisms in the environment limits crop productivity እና የነዚህ harmful የሆኑ ኦርጋኒዝሞች ወይንም ጎጂ የሆኑ ኦርጋኒዝሞች በአካባቢው መኖር የምርታማነቱን የእህሉን ምርታማነት ሊሚት ያደርጋል ይገድበዋል Vegetable crop selection should consider the adaptability of the crop to a given environment and resistance to common diseases and pests ስለዚህ አሁን ቬጂቴብል ሲመረጥ እዛ አካባቢ የሚተከለው አዳፕት ማድረግ ይችላል ወይ እዛ አካባቢ ላይ ያሉትን የተለያዩ ኢንቫይሮንመንቱ ላይ ያሉትን ሬዚስት ማድረግ ይችላል በሽታዎችን ፔስቶችን ተባዮችን ሬዚስት ማድረግ ይችላል ወይ የሚለው ታይቶ ነው ቬጂቴብል ሴሌክት የሚደረገው